ከውጭ ሀገር ዶላር የምትልኩም ሆነ ሀገር ውስጥ ለመመንዘር ያሰባችሁ ይህንን ሀሳባችሁን ለጊዜው ብታቆሙት ይመከራል። መንግስት የዶላር ምንዛሬን እስከ 20 በመቶ ሊያዳክም መሆኑን ሰምተናል። በዚህም መሰረት በባንኮች አንድ የአሜሪካ ዶላር 68 ብር ከ50 ሳንቲም እንደሚመነዘር ይጠበቃል። ይህ ደግሞ የጥቁር ገበያ ምንዛሬውን የበለጠ ሊጨምረው ይችላል የሚል ስጋትን ፈጥሯል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ብር የመግዛት አቅሙ መዳከሙ ወይንም ሌላ አማራጭ እርምጃ የመወሰዱ ነገር በእጅጉ መቃረቡን ዋዜማ ከተለያዩ ምንጮቿ ሰምታ ዘግባለች። በተለይ ከሰሞኑ በዶላር የሚከፈላቸው የተለያዩ ዲፕሎማሲያዊ ተቋማትና መንግስታዊ ያልሆኑ ድርጅቶች ሰራተኞች በእጃቸው ያለውን የውጭ ምንዛሪ ወደ ባንክ ለመመለስ ሩጫ ላይ መሆናቸው ተነግሯል። ይህም የሆነው መንግስት የብርን የውጭ ምንዛሪ ተመንን የሚያስተካክል ከሆነ የተለያዩ ህጋዊ እርምጃዎች ተከትለው ሊመጡ ይችላሉ የሚል ስጋት በመፈጠሩ እንደሆነ ታውቋል። የዓለም አቀፉ የገንዘብ ተቋም ቦርድ የፊታችን ሰኞ ለኢትዮጵያ በሚሰጥ ብድር ላይ ይወያያል መባሉም እነዚህን ግምቶች አጠናክሯል። IMF በተለመደው አሰራሩ መሰረት ቢሆን ለሀገራት የሚሰጠውን ብድር በተቋሙ ቦርድ ከማጸደቁ በፊት በታችኛው አደረጃጀት ጉዳዩን ይፋ አድርጎ ወደ ቦርድ በመውሰድ ያጸድቀው ነበር። በኢትዮጵያ ጉዳይ ለሰኞ የተቀጠረው የIMF የቦርድ ስብሰባ ግን ከዚህ ቅደም ተከተል አንጻር ያልተለመደ ነው ተብሏል። የጠቅላይ ሚኒስትር አብይ አህመድ መንግስት የውጭ ምንዛሪ ተመንን ማዳከም ለወጪ ንግድ ማበብ ያግዛል ከማለት ባለፈ የፋይናንስም ሆነ ሌሎች ዘርፎችን ለውጭ ገበያ በመክፈት የሚያምኑ መሆናቸውን በተግባር እያሳዩ ይገኛሉ። ወደ ስልጣን ሲመጡ 27 ብር የነበረው የአንድ የአሜሪካ ዶላር ዋጋ አሁን ላይ 57 ብር የደረሰው በወቅቱ አንደኛው የሀገር በቀል የኢኮኖሚ ማሻሻያ ትግበራ ላይ በነበረበት ከመሆኑም ባለፈ ከነ IMF እስከ 10 ቢሊዮን ዶላር ብድር ይጠበቅ ስለነበር ነገሮች ሁሉ ተፋጥነው መከናወናቸው ይታወሳል። ሆኖም የህዳሴ ግድብ ፖለቲካ በጣም መካረርና የሰሜኑ ጦርነትን መነሳት በአሜሪካ ፊት አውራሪነት ኢትዮጵያ ከዓለም አቀፉ የገንዘብ ተቋም ልታገኝ የነበረው ብድር ተስተጓጉሎ እስካሁን ሳይሳካ ቆይቷል። ከፕሪቶሪያው የሰላም ስምምነት በኋላ ግን የኢትዮጵያ መንግስትና የነ IMF ድርድር በድጋሚ መቀጠሉ ይታወቃል። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በህዝብ ተወካዮች ምክር ቤት ቀርበው ከነዚህ ተቋማት ጋር ስምምነቱ ሲያልቅ 10.5 ቢሊዮን የአሜሪካን ዶላር ኢትዮጵያ ታገኛለች ማለታቸው ይታወሳል። ስለ ጉዳዩ ቅርበት ያላቸው ኢትዮጵያ ድርድሩን በስምምነት ብትቋጭ ራሱ ግፋቢል ከ6 እስከ 7 ቢሊዮን ዶላር ብቻ ልታገኝ ትችላለች እያሉ ነው። የኢትዮጵያ መንግስት የታክስ የባንክ ስራ አዋጅ መንግስት ከብሔራዊ ባንክ ገንዘብ የሚያገኝባቸው ሁኔታዎች እንዲገደቡ ማድረግን እንዲሁም ብሔራዊ ባንክን በወለድ ተመን ምጣኔ የሚመራ ባንክ ማድረግን ጨምሮ በዓለም አቀፍ የገንዘብ ተቋማት የሚቀርቡ በርካታ ቅድመ ሁኔታዎችን አሟልቷል፣ እያሟላም ይገኛል። አሁን ላይም ቀረ የሚባል ነገር ቢኖር የብር የውጭ ምንዛሪ ተመንን የማዳከም ጉዳይ ብቻ ነው ተብሏል። መንግስት ብድሩን ለማግኘት የብር የመግዛት አቅም በሚዳከምበት ምጣኔ ላይ አይስማማ እንጂ በብር የውጭ ምንዛሪ ተመን መዳከም ላይ ከስምምነት ከደረሰ ሰንበትበት ብሏል። የብር የመግዛት አቅም መዳከም አለበት ብሏል። ነገር ግን ምን ያህል መዳከም አለበት በሚለው ጉዳይ ላይ ነው ከነ IMF ጋር መስማማት ያልቻለው ማለት ነው። መጀመሪያ ላይ የነ IMF ፍላጎት የነበረው የኢትዮጵያ ብር የውጭ ምንዛሪ ተመን በገበያ እንዲወሰን ነበር። የኢትዮጵያ መንግስት ግን ይህንን በፍጥነት የሚተገብረው እንዳልሆነ በግልጽ ማስቀመጡ ይታወሳል። ቀጥሎም የብር የውጭ ምንዛሪ ተመን እስከ 90 በመቶ እንዲዳከም የዓለም አቀፍ የገንዘብ ተቋማት
ፍላጎታቸውን ሲያሳዩ ቆይተዋል። ከበርካታ ድርድሮች በኋላ ግን የኢትዮጵያ መንግስት የብር የውጭ ምንዛሬ ተመነን ከ15 እስከ 20 በመቶ ሊያዳክም ከመወሰን ባለፈ በአጭር ጊዜ ውስጥ ብርን ለማዳከም መስማማቱን ጉዳዩን እናውቃለን ያሉ ምንጮች ነግረውኛል ስትል ዋዜማ ዘግባለች። ይህም በአጭር ጊዜ የሚፈጸም መሆኑን ነው ለመረዳት የተቻለው። በዚህ መሰረት በባንኮች አሁን ላይ 57 ብር ገደማ የሚመነዘረው አንድ የአሜሪካ ዶላር 68 ብር ከ50 ሳንቲም እንደሚመነዘር የሚጠበቅ ሲሆን በቀጣይም ከጥቁር ገበያ ጋር ያለው የምንዛሪ ልዩነት ይበልጥ እንደሚጠብ ይገመታል። ብዙ ባለሙያዎች ይህ አካሄድ የጥቁር ገበያውን ይበልጥ እንዳያንረው ስጋታቸውን በመግለጽ ላይ ይገኛሉ። ለዚህም ነው እንግዲህ ስንጀምር ዶላር ያላችሁ ወይም ለመመንዘር ያሰባችሁ ሰዎች ትንሽ ታገሱ ያለው። የብር የውጭ ምንዛሪ ተመን መዳከሙ እንደ ኢትዮጵያ ላለ ዋና ዋና ምርቶችን ከውጭ ገዝቶ ለሚያስገባ ሀገር ከባድ የዋጋ ንረት ማምጣቱ አይቀሬ መሆኑ ግልጽ ነው። ነገር ግን እነዚህ ሀገራት ለኢኮኖሚ ተሐድሶ እንዲህ አይነት ቅድመ ሁኔታዎች መታለፍ አለባቸው ብለው በማመን ቅድመ ሁኔታዎቹን ይተገብራሉ። በድርድሮቹ ወቅት የተነሳው አሳሳቢው ነገር የብር የውጭ ምንዛሪ ተመን ሲዳከም የመንግስት የልማት ድርጅቶች የዕዳ መጠን በእጅጉ የሚጨምር መሆኑና የንግድ ባንክና መሰል የልማት ድርጅቶች ሀብት በዶላር ሲተመን በእጅጉ የሚጎዳ መሆኑ ነው። ለምሳሌ አሁን ባለው ሁኔታ የኢትዮጵያ ንግድ ባንክ ሀብት 100 ሚሊዮን ዶላር ነው ቢባል የብር የመግዛት አቅም ሲዳከም ደግሞ ከ100 ሚሊዮን ዶላር ዝቅ ይላል እንደማለት ነው። ለዚህም ይመስላል መንግስት በቅርቡ የኢትዮጵያ ንግድ ባንክን ካፒታል በ650 ሚሊዮን የአሜሪካ ዶላር ለማሳደግና የመንግስት የልማት ድርጅቶች ያለባቸውን 900 ቢሊዮን ብር ዕዳ ገንዘብ ሚኒስቴር እንዲወርሰው ያደረገው። ሀገራት የዋጋ ንረታቸው ምርቶቻቸውን ከሚሸጡላቸው ሀገራት የዋጋ ንረት የሚበልጥ ከሆነ መገበያያ ገንዘባቸው ጠንክሯል፣ የውጭ ንግዳቸው እንዲያድግም የገንዘባቸውን የምንዛሪ ተመን ማዳከም አለባቸው ሲባል ይሰማል። ኢትዮጵያ ውስጥ በ2003 ዓ.ም እና በ2010 ዓ.ም የብር የውጭ ምንዛሪ ተመን ሲዳከም ተመሳሳይ አመክንዮዎች ቀርበዋል። ሆኖም የኢትዮጵያ የውጭ ንግድ የብር የውጭ ምንዛሪ ተመን በመዳከሙ ሳቢያ አድጎ እንደማያውቅ ነው በነዛ ጊዜያት በኢትዮጵያ ብሔራዊ ባንክ ይሰሩ የነበሩና ለጉዳዩ ቅርበት ያላቸው ባለሙያዎች የሚናገሩት። ከሁለት ዓመት በፊት የኢትዮጵያ የውጭ ንግድ ገቢ 4 ቢሊዮን የአሜሪካ ዶላር ሲሻገር ጠቅላይ ሚኒስትር አብይ አህመድ የብርን ምንዛሪ ካልተገባ ጥንካሬው ስላወረድ ነው የ1 ቢሊዮን ዶላር ተጨማሪ ገቢን ከወጪ ንግድ አግኝተናል ብለው ነበር። የምጣኔ ሀብት ባለሙያዎች ግን የሩሲያና የዩክሬን ጦርነትን ተከትሎ የቡና ዋጋ መጨመርና የግብርና ምርቶች ዋጋ በዓለም አቀፍ ደረጃ ከፍ ማለቱ ኢትዮጵያም የዚህ ዕድል ተጠቃሚ ሆና እንጂ ብሯን ማርከሷ አይደለም ገቢዋን ያሳደገላት ብለዋል። ከዚህ በመነሳትም የብር የውጭ ምንዛሪ ተመን የወጪ ንግድን ከማሳደግ ይልቅ የኢትዮጵያን የገቢ ምርት በማስወደድ የዋጋ ንረትን ማምጣቱ ይበልጥ ያሳስባል ሲሉ ባለሙያዎቹ ተናግረዋል። እርግጥ የረከሰ ገንዘብ አምራች ለሆኑ ሀገራት ጥሩ የሆነ የውጭ ንግድ ተወዳዳሪነትን ያስገኛል ቢባልም እንደ ኢትዮጵያ ያሉ ነዳጅን በ4 ቢሊዮን ዶላር አስገብተው ቡናን ደግሞ በ1 ቢሊዮን ዶላር ብቻ ለሚሸጡ ሀገራት ግን የመገበያያ ገንዘባቸውን ማዳከማቸው የመጨረሻ ውጤቱ ወደ ዋጋ ንረት እንደሚያደላ ያለፉት ጥቂት ዓመታት ውጤቶች ምስክር መሆናቸውን ማንም የሚያምነው ነገር ነው። ከዚሁ ጋር በተያያዘ ደግሞ የኢትዮጵያ ንግድ ባንክ ከፍተኛ ትርፍ ቢያገኝም የውጭ ምንዛሬ ገቢው ቅናሽ ማሳየቱን ሰምተናል። የኢትዮጵያ ንግድ ባንክ በ2016 የሂሳብ ዓመት ያሰባሰበው የውጭ ምንዛሪ ከቀዳሚው ዓመት በ300 ሚሊዮን ዶላር ዝቅ ያለ መሆኑ ተመላክቷል። ባንኩ የ2016 የሂሳብ ዓመት የሥራ አፈጻጸሙን በተመለከተ ባካሄደው ግምገማ ላይ እንደተመለከተው በሂሳብ ዓመቱ 3.2 ቢሊዮን ዶላር የውጭ ምንዛሪ ማሰባሰብ ተችሏል። ይህ ገቢ በቀዳሚው ዓመት አሰባስቦት ከነበረው 3.5 ቢሊዮን ዶላር አንጻር ሲታይ በ300 ሚሊዮን ዶላር ቅናሽ ያሳየ መሆኑን ለመገንዘብ ተችሏል። ከባንኩ ዓመታዊ ሪፖርት መረዳት እንደተቻለው በ2015 የሂሳብ ዓመት ባንኩ ያገኘው የውጭ ምንዛሪ መጠን ከ2014 አንጻር ሲታይ
በ32 በመቶ አድጎ 3.5 ቢሊዮን ዶላር ደርሶ የነበረ ቢሆንም ዘንድሮ ግን ያገኘው የውጭ ምንዛሪ ገቢ ወደ 3.2 ቢሊዮን ዶላር ዝቅ ማለቱ ታውቋል። በ2016 ከተሰባሰበው አጠቃላይ የውጭ ምንዛሪ 878.5 ሚሊዮን ዶላር ከወጪ ንግድ የተገኘ መሆኑ ታውቋል። ከፍተኛ መጠን ያለው የውጭ ምንዛሪ የተገኘው ከሐዋላ ሲሆን በዚህም 2.7 ቢሊዮን ዶላር መገኘቱን የተገለጸው ቀሪው 286.1 ሚሊዮን ዶላር ደግሞ ከውጭ ግዢ ማሰባሰብ የተቻለ መሆኑን ከባንኩ የተገኘው መረጃ ያሳያል። በሂሳብ አመቱ ባንኩ ከፍተኛ እድገት ያሳየበት የውጭ ምንዛሪ የተገኘው ከወለድ ነጻ የባንክ አገልግሎት ሲሆን በዚህ አመት ብቻ በሲቢ ኑር በኩል ባንኩ ያገኘው የውጭ ምንዛሪ 90 ሚሊዮን ዶላር መሆኑን የተገለጸው በሲቢ ኑር በኩል የተገኘው የውጭ ምንዛሪ ገቢ ከቀዳሚው አመት ከ3 ጥፍ በላይ ብልጫ ያለው ስለመሆኑ ያገኘነው መረጃ ያመለክታል። እንደ ባንኩ መረጃ በ2016 የሂሳብ አመት ከውጭ ሐዋላ 2.1 ቢሊዮን ዶላር ለማግኘት ታቅዶ የነበረ ሲሆን የተገኘው ደግሞ 2 ቢሊዮን ዶላር ነው። የባንኩ የውጭ ምንዛሪ ገቢ በየአመቱ ቅናሽ እያሳየ ለመምጣቱ ዋነኛው ምክንያት ከወጪ ንግድ የሚያገኘው የውጭ ምንዛሪ ዝቅ እያለ በመምጣቱ ነው ተብሏል። ከ2016 የስራ አፈጻጸሙ ጋር በተያያዘ ባንኩ ይፋ ያደረጋቸው መረጃዎች እንደሚያመለክቱት ባንኩ ከእቅዱ በላይ ብድር ማቅረብ መቻሉን ነው። በሂሳብ አመቱ እሰጣለሁ ብሎ ያቀደው የብድር መጠን 208.8 ቢሊዮን ብር ቢሆንም የሰጠው ግን 218.2 ቢሊዮን ብር በመሆኑ የእቅዱን 104.5 በመቶ ማሳካቱ ተጠቅሷል። ከሰጠው ብድር ውስጥ 198.3 ቢሊዮን ብር ለግል ዘርፍ የተሰጠ ሲሆን 20 ቢሊዮን ብር ደግሞ ለመንግስት ተቋማት የተሰጠ መሆኑ ተገልጿል። በ2015 የሂሳብ አመት አዲስ የሰጠው የብድር መጠን 151.2 ቢሊዮን ብር እንደነበር ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስ እና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።